ምንድን ነው ሃይማኖትሽ? ሙስሊም። እኔን ታውቂኛለሽ? አንተ ባጃጁን እግዚአብሔር ሰጠኝ ብለ በጊዜ ወደ ቸርች ሄድክ። አዎ። ወለት ነው። እሱ ደሞ ሸጥኩ ብሎ በጊዞ ወደ ጦንቃይ ቤት ሄዷል። የተመታዩን ቁም ይስጣ እንጂ ምንድን ነው ሃይማኖትሽ? ሙስሊም ነኝ። ሙስሊም። እሺ መጣሻ ታውቂም? አላቅ። በፍጹም። አዎ። እኔን ታውቂኛለሽ? አላቅ። በእውነት? ወላሂ። እሺ ስሙኛው። እግዚአብሔር አለ እዚህ ቤት? አለ። አለ የእውነት? አለ። አይሻ? አቤት። እኔን አታውቂኝም? አላቅ። ተይ። እውነት? ሰላምም ብለሽ? አዎ። አንቺ ባለ ትዳር ነሽ? አዎ። አራት ልጆች አሉሽ? አለ። እዚህ ጋር አንድ ሰው አሜን አይልም ወይ? አሜን። የጽርቅን ጠላት ዘንድሮ እግዚአብሔር በኔ ቆሞ ይበቀላል። አሜን። አሃ። እንዴ አንቺ አሜን ተዋ፣ እሷ ከማንም በለጠ። አሜን። እዴ አለ እዚህ ቤት? አለ። ታይ። እውነት? የእውነት? እውነት። እሺ። አሜን። ቆይ ቆይ፣ አሁን ልብ ብለሽ ስሚኝ። ስንት ልጆች አሉሽ? አራት። አራተኛው ልጅ የመጨረሻው ልጅሽ አብደላ ነው? አዎ። አጃዶ ዘአቴዶ በኔ ይበቀላል። አሜን። የጽርቅን ጠላት እግዚአብሔር በኔ ይበቀላል። አሜን። ለካርገው ነው ንጉስ ነው የምትሆነው በለው። አሜን። ጨምርና ንጉስ ነው የምትሆነው በለው። አሜን። ዛሬ መልእክት አለኝ። አሜን። እግዚአብሔር እንዲያለኝ አማኝ በሕይወቱ ያየውላቸውን እንዳያዩ የተገዳደራቸውን አሜሪካውን ልጄ ዛሬ በአንተ አጠፋለሁ አለ። አንድ ሰው ሰሎ አሜን አይልም? ባለቤትሽን እግዚአብሔር ምን ያደርገዋል? እማ ያምጣው አይደለ? ይምጣ። ያምጣው አይደለ? አዎ። አዎ። አሜን። አሜን። ኢየሱስ ጌታ ነው። አሜን። ዲያኖ ኢየሱስ ምንድነው? ጌታ ነው። አሜን። አሜን። ሃሌሉያ። እዚህ ጋር አንድ ሰው አሜን ይላል። አሜን። እዚህ ጋር አንድ ሰው አሜን ይላል። አሜን። እሺ ቆይ ልብ ብላችሁ ስሙኝ። አሁን ይኸው አሁን አስተውላችሁ ስሙኝ። አንድ ወንድም አለክና ከሁለተኛ ሰው ከተሸጠ ባጃጅ ነው የገዛው። የመጀመሪያውን ባጃጁን የሸጠል ሰው የባጃጁ ባለቤት ሙስሊም ነው። ባጃጇ እየተበላሸች እየተበላሸች እያሰቃየች ነው። ካልፈራ ቶሎ ካለበት ከተነሳ። እሺ ባጃጁ ባለቤቱ የመጀመሪያው ሰውዬ የገዛ አንተ አልገዛህም። አንተ የገዛው ከሌላ ሰው ነው። አዎ። የባጃጁ ባለቤቱ ሰውየው ሙስሊም ነው። እየሰማ ነው? አዎ። አሁን ልብ ብላችሁ ስሙኝ። እሷን ታውቃታለህ? አላውቅም። ተው። እውነት አታውቅም? አዎ። እሺ እስቲ ታውቂዋለሽ? አንቺ አታውቂውም? ይኸው አሁን አስተውላችሁ ስሙኝ። ማን ነው ስምህ? በዛብህ ነህ? በዛብህ። አቤት። አንተ የገዛው ሌላ ከሸጠው ሰው ሌላ ሰው ነው የገዛው? አዎ። እሺ ስማኝ። አሁን የመጀመሪያው ሙስሊሙ ነው የባጃጁ ባለቤት የሸጠው። አዎ። አሁን ልብ ብለህ ስማኝ። አታውቃትም እሷን? አላውቅም። ሰውየውንም አንተ አታውቅም? አዎ። እሺ እንድሪያስን አውቃል? አውቃለሁ። አዎ። ምን ነው እሱ? እሱ ባጃጅ እሱ ነው የገዛው። እኔ ከሱ ነው አንተ የገዛው? አዎ። እግዚአብሔር ይችላል። እንድሪያስ ደግሞ ከሌላ ሰው ነው የገዛው? አዎ። እዛ እንትኑ ላይ በስም ስሰጥ መሐመድ ይላል። መሐመድ ነው። ሄይ አሜን። ስሙኝ ስሙኝ፣ ባለቤትሽ ደግሞ በኖርማል ስም ቀጥታ ሲጠራ የሸጠው እሱ ነው። አሁን ልብ ብላችሁ ስሙኝ። አሁን እሷም አታውቀውም እሱም አያውቅም። አላውቅም እኔ።
እሱም የገዛው ከሌላ ሰው ነው። አንቺ ደግሞ ባለቤትሽ ስሙ እዛ ላይ ሲጻፍ የተጻፈው መሐመድ ነው ቢለው ባለቤትሽ ሃሌሉያ አሜን ወስነህ ነው የመጣው ኢካ ያዳናሲ አንድ ሰው ዘሎ አሜን አይዱ ዘንድሮ የተቆለፈው ነገራቱ አሁን ይፈታል ወሰላተ አሜን ብላ አሜን ሃሌሉያ አሜን አሜን ስራ ያሰራ ነው አሜን አሜን ይሄን ሚስጥር እንኳን እሷ ምንም አታውቅም አሜን እየሰማሽ ነው ይሄን ሚስጥር እንኳን ምንም አታውቅም ይኑረው ይሽት አይሽት ነገር አታውቅም ምንም እየሰማችሁ ነው አዎ የሸጣው የሷ ባሉ አሜን ይችላል ኢየሱስ ስሙኝ አንተ የገዛው ከእንድሪያስ ነው አዎ እንድሪያስ የገዛው ደግሞ ከማመድ ነው በማመድ ነው ምን ያክ ምን ይኑር እቺ አታውቅባው እየሰማችሁ ነው አሁን አታውቅም የሷ ነገር ግን ሙሉ ተደብቆ ነው ያለው እሱም ቤት ስራ የለውም አላመን እየሰማሽ ነው ልብ ብለሽ ስሚኛውን ማነው ስሚሽ አይሻ አሁን ልብ ብለሽ ስሚኝ እኔ ምለውን አስተውለሽ ስሚኝ አንቺም ስራ የለሽም ይሄ ባጃጅ ከተሸጠ ጊዜ ጀምሮ ያዘውን ነገር መንፈስ አሰራር ነው አሁን አንተ ባጃጁን እግዚአብሔር ሰጠኝ ብለ በጊዜ ወደ ቸርች ሄድክ አዎ ኩነቲ ነው እሱ ደሞ ሸጥኩ ብሎ በጊዞ ወደ ጦንቃይ ቤት ሄዷል አው ከዛ ጊዜ ጀምሮ ያንተም ነገር ተበላሽቷል አው ኡነቲ ነው አይደለም ኡነቲ ነው አንተ በገዛ ይዘ ወደ ገጠር ቸርች ይዘይር አው ወስተ ለቃሊዮ ቸርች አስረት በጉን ሰጠ አው 3000 ብር ከዛ ወጣ አው 2700 ብር በገዛ አው ኪንዶ ይዘይር ኡነቲ ነው ኡነቲ ነው አንድ ሰው ሲጋጨው አሜን አይልም ወይ እግዚአብሔር ይችላ አንተም ይዘገባ ለቸርች ሰጠ 2700 ብር ገዝታል 300 ብሩን ቸርች ጥላሃል አው ከዛ ጊዜ ጀምሮ ባጃጇ በየቀኑ ጋራጅ ናት ወነት ነው እስከዛሬ ድረስ 28000 ብር በባጃጇ ወጪ አውጥታል አው አሁንም ባጃጇ ጋራጅ ቆማ ነው ያለችው አው ቆማለች አለም ያምን ሰው ሞተር ይፈልጋል ተብሎ ቆሟል አው ዛሬ ዘይት ሰጣለው ያለምንም ወጪ መከሮ ይነሳል አሜን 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 ኢየሱስ አሜን አጀይ ዚና ካቶ አጃ ብራዲና ካማንታ ነገር ሲቀየራ ያለው አሜን አንድ ሰው ሰሎ አሜን አሜን ሄይ በደም ባሜን ብለው ሰርባ አሜን ወጭባሉልኝ አንተም ኪሳራ በኪሳራ ነህ አው ነው ከሞት እግዚአብሔር አድኗል እግዚአብሔር ተለፋለ ትደክማለ ትይዛለ የምትገብረው ለገራጅ ነው እውነት ነው አሁን አንድ ነገር ነግራለሁ እሺ አንተ ይዘ ጌታ ሰጠኝ ብለ ገጠር ኪንዶ ወደ ቸርች በጊዘ ሲደር የሸጣውም ደግሞ ይዞ ለሰይጣን በጉን የተመታዩን በጌታ በኢየሱስ ስም አይሆንም አሁን ስማኝ እሺ እግዚአብሔር አምላክ ምስክሬ ከፈለክ ሰርተ ተጠቀማለህ ከፈለክ በውድ ትሸጣለህ አሜን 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 የኔ ጌታ ነው አሜን ስሙኝ አሁን እማ አቤት አይሻ አቤት እሱ ስራ ፈቶ ቤት ቁጭ ብሏል ቁጭ ብሏል ያዘው ነገር ሁሉ ተበልቷል ያለ ምንም ምንም ነገር አንቺም ባዶ ነሽ እሱም ባዶ ነው ልጆቻችሁን ማድረግም ማብላትም ይችሉበትን አጣጥቷል ሁነት ነው ይዞ የወሰደው ግብ ያለውን ነገር ሁሉ በልቶ ብቻውን ተቀምጧል ሁነት ነው ሁነት ነው አሁን አንድ ነገር ይሆናል አሜን ልስበረው አረ ልስበረው አረ አሜን እሺ ስማኝ ይዛየር ቆ የት ነው ኪንዶ ኪንዶ ኮሻ አው ጫው ከሬ ጫው ከሬ ሁነት ነው ስማኝ እግዚአብሔር እንዳለኝ እንደ አባተስም በቤት ደስታ ይሆናል አሜን እንደማስም ያባተስም ማነው ስሙ ዳስታ ዳስታ አሜን አሁን ይንቀሳቀሳል አሜን አሁን ያዝልኝ እዚህ ጋር ስምኝማ አቤት ስንት ልጅ አለሽ አራት አራት አሁን አስተውላችሁ ስሙኝ ታስሮ የተፈታው ማነው ጆሃር እ ጆሃር ከልጆችሽ መካከል ጆሃር የሚባል አለ አለ ሃሌሉያ አሜን
ኤው ዘንድሮ እናገራለሁ በህይወታችሁ ያለ ኑሯችሁን ያናጋ ዛሬ ይገለበጣል። ምን ነው በደንብ አሜን ምትለኝ? ውሰዳተ ሳጋ የሁለቱም ሰዎች ነገር አሁን ሲለቀቅ ያለው አሜን ይዞ ሄዷል። ማን አሜን ይመጣል እዚህ? ምን ነው አሜን ምትል? አሜን እጅ ዘርጉ። ሃሌሉያ አሜን አሜን። አባ አቤት። አሁን ትንቀሳቀሳለች። አሜን። ቆሞ አይደለም ያለው ተበላሽቶ? አዎ። እሺ ይንቀሳቀስ አይደል? አዎ። አሁን ቃል አውጥቼ ዘይት ውሃ ሰጣለሁ ሄዶ ትጀምራለ። አሜን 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 አሜን። እየሰማ ነው? አዎ። እየነዳ ይዛትና መሸጥ ነው የምትፈልገው ወይስ እንደው ጌታ ያለው ይሁን? ጌታ ያለው ይሁን። አዎ። በልቡ ላይ የወደድከውን እንዲሆን የበረከቱን መንገድ አሁን ሞልታ አሳያ። አሜን። ይኸው ና አንተ የሮጥክ እንዲህ አለኝ፣ በወፈረና በከበረ ምስጋና ትመጣ። አሜን አሜን። ቴንክ ዩ አሜን። ሂድ አሁን ልብ ብለሽ ስሚኝ። እሺ። ስንት ልጅ ነው ያለሽ? አራት። አራት አበሳ? አዎ። አንደኛ ልጅ ነው አባስ። ሃሌሉያ ኢየሱስ ጌታ ነው። አሜን። አይ አሲያ ነው? አሲያ አሲያ ናት። ሃሌሉያ። ከዛ ጆሃር አብደላ? አዎ። ሃሌሉያ። እንዲህ አለኝ መሐመድ ፈጥኖ ለጌታ እጁን ይሰጣል። አሜን አሜን አሜን። ቀጥ አርጊ፣ ቀጥ ብለሽ ቁሚ። ቀጥ ቀጥ ቀጥ። ህይወቷን ፈታው፣ ቤቷን ፈታው፣ ትዳሯን ፈታው፣ ልጆቿን ፈታው። በዚህ ስፍራ ዳግም በአንድነት እጅ ይሰጡ ዘንድ አንተ አንተ እንደሆንክ አምላክ አምላክ እንደሆንክ ያመሰግኑም ያከብሩም ዘንድ በዚህ ስፍራ ስለሚመጡ አመሰግናል። ይሄ ዘይት ውሃ በገባበት ስፍራ ሁሉ ልዩ ነገር ይግባ። ኪዳንን አፍርሻለሁ። ሃሌሉያ ያጂ። ሃሌሉያ ኢየሱስ ምንድን ነው? ጌታ ነው። ከጨለማ ወጣ። አሜን። ሃሌሉያ ያጂ። ይሄን ይዘሽ ስትገቢ ቤትሽ ደስታ አሜን። የተደበቀውን እግዚአብሔር ያወጣል።